የቤት እንስሶች ለሰው ልጅ በጣም አስፈላጊ ናቸው ብለናል። በዋነኝነት የምግብ ምንጭ ናቸው። ለአርሶ አደር የገቢ ምንጭ ናቸው። በተጨማሪ የሀገሪቷ ኢኮኖሚ ላይ ትልቅ ሚና ይጫወታሉ። ታዲያ እንደዚህ አስፈላጊ ከሆኑ የቤት እንስሳትን መንከባከብ ይኖርብናል አይደለም? ስለ ቤት እንስሳ ወይም ፋርም አኒማልስ ክብካቤ ስናወራ ምን የሚያካትት ይመስላችኋል? የሚበሉትና የሚጠጡትን የሚያካትት ይመስላችኋል? አዎ፣ ምክንያቱም የሚበሉትና የሚጠጡትን ነገር ምን እንደሆነ እንዴት ማዘጋጀት እንዳለብን በደንብ ማወቅ ስለሚያስፈልግ ነው። የመጠለያቸውስ አይነት? አዎ፣ የመጠለያቸውም አይነት ማወቅ በጣም አስፈላጊ ነው። የሚያጠቃቸውን በሽታዎችስ እነሱ ማወቅ ያስፈልጋል? በትክክል። ምክንያቱም የሚያጠቃቸውን በሽታዎች ካወቅን እንዴት መከላከል እንዳለብን እንደርስበታለን እና እንጠብቃቸዋለን። የእርጉዝ እንስሶች ክብካቤስ ማወቅ የሚያስፈልግ ይመስላችኋል? በትክክል። ምክንያቱም እርጉዝ የሆኑት እንስሳ የበለጠ ክብካቤ ስለሚያስፈልጋቸው እነዚህ ነገሮች በደንብ ማወቅ እና የሚያስፈልጉትን ሂደቶችን ማከናወን መቻል ያስፈልጋል። የሚወለዱት ግልገሎችስ፣ ጥጃዎች፣ ጫጩቶችንስ እንዴት መንከባከብ እንዳለብን ማወቅ ይኖርብናል? በእርግጥ ያስፈልጋል። ምክንያቱም እነዚህ የተወለዱት አዳዲስ እንስሳት ወደፊት የላይቭስቶኩን ምርታማነት የሚጨምሩት ናቸው። እናም እነሱን እንዴት መንከባከብ እንዳለብን፣ እንዴት ማሳደግ እንዳለብን በደንብ ማወቅ ያስፈልጋል። በዚህ ቪዲዮ ላይ እነዚህን የእንስሳ መንከባከብ ሂደቶችን አንድ በአንድ እንመለከታለን። የቤት እንስሳት ወይም ላይቭስቶክ ምን ይመገባሉ? ከብቶችን፣ ዶሮችን፣ በጎችን፣ ግመሎችን ወዘተ ምርታማና ጤናማ እንዲሆኑ በቂ እና ለእያንዳንዱ ተስማሚ የሆነ ምግብ ማግኘት ይኖርባቸዋል። በተጨማሪም ከበሽታ ንጹህ የሆነ ውሃም ማግኘት ይኖርባቸዋል። የወቅቱ ሁኔታ እነዚህ የቤት እንስሶች ወይም ፋርም አኒማልስ ወይም ላይቭስቶክ የሚበሉት ምግብ አይነት ይወስናል። ለምሳሌ ዝናባማ በሆነ ወቅት ከብቶች ግጦሽ መሬት ጋር በመሄድ ሳር ይግጣሉ። ግጦሽ መሬት የሚባለው የማይታረስ ሳር ብቻ የሚበቅልበት መሬት ነው። ይህ መሬት በእንግሊዝኛ ፓስቸር ይባላል። ላይቭስቶክ በራሳቸው ወጥተው ግጠው ሲመገቡ ፎሬጂንግ ይባላል። ለከብቶችና ለሌሎች የቤት እንስሳት ተብሎ እህል ይዘራል። እንደነ ሽምብራ፣ ጓያ፣ በቆሎ፣ ማሽላ እና የመሳሰሉት። ታዲያ ለላይቭስቶክ ተብሎ የተዘሩትን እህል ላይቭስቶኩም እዛው እርሻው ላይ መጥቶ ሲግጠው ወይም ሲበላው ፎሬጂንግ ክሮፕስ ይባላሉ። እነዚህ እህሎች እዛው ባሉበት በሚበቅሉበት ቦታ ሲበሉ ፎሬጂንግ ክሮፕስ ይባላሉ። ነገር ግን አርሶ አደሩ አጭዶ ወይም በተለያየ ሁኔታ አዘጋጅቶ ለላይቭስቶክ ወይም ለእነዚህ ቤት እንስሳት የሚያበረክተው ምግብ በሙሉ ፎደር ይባላል። አያችሁ፣ ስሙ ተቀየረ። በማሳ ላይ ያለው ራሳቸው ከብቶቹ ሄደው የሚመገቡት ፎሬጅ ሲሆን፣ አርሶ አደሩ ግን አጭዶም ይሁን አድርቆም ይሁን ከሌላም ጋር ቀላቅሎ ለእንስሳቱ የሚያቀርበው ምግብ ደግሞ ፎደር ይባላል። በእርጥብ ወቅት ፎደር ብዙ ጊዜ በጣም ለም የሆነ አረንጓዴ የሆነ ተክል ነው። ልክ እንደ ታጨደ ሳር ወይንም ከማሳ ላይ የታጨደ በቆሎ ብቻ ለም የሆነ ነገር ነው የሚሰጣቸው ማለት ነው ፎደሩ። በደረቅ ጊዜ ደግሞ ላይቭስቶክ የሚያገኘው የምግብ አይነት ትንሽ ለየት ይላል። ያው ደረቅ ወቅት ስለሆነ እርጥብ የሆነ ለም የሆነ አረንጓዴ የሆነ ምግብ አይኖርም። በዛ ጊዜ የሚሰጣቸው ታጭዶ የደረቀ ምግብ ነው። ሳር ታጭዶ አረንጓዴ የሆነ ሳር ታጭዶ ፀሐይ ባለ ጊዜ በደንብ ተሰጥቶ አልፎ አልፎ መገለባበጥ ያስፈልጋል።
ከዛ ሲደርቅ ይከመራል። ይህ ክምር ሄ ይባላል። እና ከሄ ላይ ትንሽ ትንሽ ለከብቶቹ ወይም ለሌሎቹ እንስሶች የተሰጠ በደረቅ ጊዜ ይበሉታል ማለት ነው። ሄ ከደረቀ ሳር ብቻ አይደለም የሚሰራው፣ ከሌጉምስ ወይም እንደ ነማሽላ አይነት ምስራማ ከሆኑ ተክሎችን መሰራት ይችላል። ከማሽላም አይነት ሳራማ ከሆኑ እህሎችን መሰራት ይችላል። በደንብ የተዘጋጀ ሄ በደንብ የደረቀ መሆን አለበት። ምንም አይነት እርጥበት፣ ምንም አይነት ሸጋታ ሊኖሩ አይገባም። በተጨማሪ ምንም አይነት አፈር ወይም ድንጋይ በውስጡ ሊኖረ አይገባም። ከሄ በተጨማሪ በደረቅ ጊዜ ለላይፍስቶክ የሚበረከት ምግብ ገለባ ነው። ገለባ ማለት እህል ከተወቃ በኋላ የሚቀረው ክፍል ነው። ይህ የሚቀረው ገለባ እንደ ሄ ይከመራል። ገለባ በእንግሊዝኛ ክሮፕ ሬዚዱ ይባላል። ያው ገለባው ከእህል ከተወቃ በኋላ የሚቀረው ስለሆነ ከሄ ጋር ሲነጻጸር በውስጡ ዝቅተኛ የሆነ ንጥረ ነገር ነው ያለው። እናም ያው በደረቅ ጊዜ ግን ጥሩ የምግብ ምርጫ ነው ለላይፍስቶክ። ሌላው በደረቅ ጊዜ ለላይፍስቶክ የሚዘጋጅ ምግብ ሳይለጅ ይባላል። ሳይለጅ በፈርመንቴሽን ሂደት የሚዘጋጅ ምግብ ነው። ሳይለጅን ለማዘጋጀት አረንጓዴ የሆኑ ተክሎች ኦክሲጅን በሌለበት ሂደት ውስጥ ባክቴሪያዎች ዳይጀስት አድርገውት ወይም ሰባብረውት ለከብቱ ጠቃሚና ገንቢ የሆነ ሳይሌጅን ይመሰርታል ወይም ይሰራሉ። እስቲ የሳይሌጅን አዘገጃጀት እንመልከት። በዚህ ምሳሌ ላይ ከበቆሎ ነው ሳይሌጅ የተሰራ ያለው። መጀመሪያ በቆሎ ሙሉ እሸቱ ወይም በቆሎ ተክሉ ይታጨዳል። እና የታጨደው በቆሎ በአንድ ወይ በሁለት ቀን ውስጥ መሰባበር ወይም መቆራረጥ አለበት ወደ ትንንሽዬ ክፍል። የሚቆራረጥበት ምክንያት በውስጡ ያለውን አየር በሙሉ ለማውጣት ነው። ያው ኦክሲጅን በሌለበት ሂደት ነው ብለናል አይደለም? እና ኦክሲጅን አየር ውስጥ ስላለ ከተክሉ አየር በሙሉ ማውጣት ያስፈልጋል። እንደዚህ ከተቆራረጠ በኋላ በባልዲ ውስጥ ወይም በጎተራ ውስጥ ወይም በፕላስቲክ እቃ ውስጥ ወይም በላስቲክ እሽግ ውስጥ ማከማቸት ያስፈልጋል። በምናከማችበት ጊዜ አልፎ አልፎ መጫን ያስፈልጋል፣ አየሩን በሙሉ ለማውጣት በክብደት ከላይ እንደዚህ የተጫኑ በዚህ በተክሉ ስብርባሬ ውስጥ ያለውን አየር በሙሉ ማስወጣት ያስፈልጋል። ሁሉም አየር ገፍቶ ከወጣ በኋላ እቃው መታሸግ አለበት። ምክንያቱም አየር ከውጭ መግባት የለበትም። ዝናብ፣ ፀሐይ እና ሌሎች የአየር ሁኔታዎችም እንዳይጎዱት በደንብ መታሸግ አለበት። ከዛ ለተወሰኑ ሳምንታት ይተዋል እንደዚሁ እንደታሸገ እና እዛ ያሉት በኦክሲጅን በሌለበት ጊዜ የሚኖሩ ባክቴሪያዎች ይህንን የተሰጣቸውን የተሰባበረውን በቆሎ ይበሉታል እና ውስጡ ያለውን ፒኤችን ይቀንሱታል። አሲዲክ ይሆናል። እንደ እንጀራ ብላችሁ አስቡ። እንጀራም አሁን በፈርሜንቴሽን የሚዘጋጀው ጤፉን ከተቦካ በኋላ ባልዲው መዘጋት አለበት አይደለ? የሚዘጋው ኦክሲጅን እንዳይገባ ነው። ከዛ በዛ ኦክሲጅን በሌለበት ሁኔታ ውስጥ ፈርሜንቴሽን ይከሰትና ጤፉ ወይም ሊጡ ኩፍ ይላል። እንደዛ ብላችሁ አስቡት። በዚህም በሳይሌጅም ሲዘጋጅ ይህ የተሰባበረው በቆሎ ኦክሲጅን በሌለበት ሁኔታ ባክቴሪያዎቹ ይበሉትና ወደ ሳይሌጅ የተባለው ጎምዘዝ የሚል ግን ለከብቶቹ የሚጣፍጥ ምግብ ይዘጋጃል። እና ይህ ምግብ በዝናብ በሌለበት በደረቅ ወቅት ለከብቶቹ ወይም ለሁሉ ለላይፍስቶክ ይሰጣል። በስነ ስርዓት የተዘጋጀው ሳይሌጅ እንደዚህ አረንጓዴ መሆን አለበት።
በሆነ አጋጣሚ ኦክሲጅን ከገባ ምናልባት እቃው ከተቀደደ እና ኦክሲጅን በውስጡ ከገባ ወይም መጀመሪያ ላይ በደንብ አየሩን ያላስወጣ ነው እንደሆነ ኦክሲጅን መኖር የፈርሜንቴሽን ሂደቱን ያቆመዋል እና ሌሎች ባክቴሪያዎች መጥፎ ባክቴሪያዎች እንዲገቡ እና እንዲባዙ ያደርግና ይሄ ምግብ ይበሰብሳል እና ሽታውም መጥፎ ሽታ ይኖረዋል። ነከብቶቹም አይበሉትም። እንደዚህ አረንጓዴ ቀለምም አይኖሩም። የመበስበስ መልክ ነው የሚኖረው። እነዚህ ያየናቸው ዋና ለላይፍ ስቶክ የሚሰጡት የምግብ አይነቶች ናቸው። በሚቀጥሉት ቪዲዮዎች ላይ ደግሞ ሌሎች የላይፍ ስቶክ ክብካቤ ሂደቶችን እንመለከታለን።